ህንፃው ስናስበው ቆሞ ማየትና ሳይቆም እንደዚህ አይነት ነገር አቆማለሁ ብሎ ዲዛይን ማድረግ የተለያየ ነገሮች ናቸው። በሀገሪቱ ውስጥ አሉ ከሚባሉ ህንፃዎች አንደኛ ወይ ሁለተኛ እንዲሆን ታሳቢ ተደርጎ ነው በወቅቱ። ቻሌንጁ ቀላል አልነበረም። የራሴ ልጅ ነው ልጄ ነው የሚመስለኝ ይሰራዋል ከልብ እንደ ንብ የሚለው ነገር እንደ መሪቃ ተወሰደክ። እውነት ለመናገር በጣም ከፍተኛ ደስታ ነው የተሰማኝ። እውነት ነው፣ ታታሪ ነው፣ እርግጥ ነው፣ የሚያሰራ ነው፣ ሀቅ ነው። ትጋት አካሉ ናት፣ ታማኝነትም ቤቱ ናት። ንብ ኢንተርናሽናል ባንክ። ከንብ ጋር እንስራ፣ ከንብ ጋር እናካለን። ስንጀምር 27 ሰው ሆነና በመሃል ያው የማይሳካ የሚመስለው ሰው እየተንጠባጠበ እየቀረ 19 ያህል ሰው ነው የቀረ ነው። ምናልባት አንድ አመት ተኩል ወይም ሁለት አመት ከፈጀ በኋላ የባንኩ ምስረታ ሊቋቋም ቻለ። በዛን ጊዜ ባንክ ለማቋቋም ይጠየቅ የነበረው 10 ሚሊዮን ብር ነበር። 10 ሚሊዮን ብር ለመሰብሰብ በጣም ብዙ ጊዜ ነው የፈጀብን። በእውነቱ በአይዲያ ላይ በሀሳብ ላይ የነበረ ጉዳይ መጥቶ ሪያላይዝ አድርጎ በዚህ መልኩ ቆሞ ማየት በእውነት ትልቅ ትልቅ ደስታ የሚሰጥ ነገር ነው። ዛሬ የምንነጋገረው በሀገራችን የፋይናንስ ኢንዱስትሪ ውስጥ በታታሪነት ስለሚታወቀው ባንክ ነው። ይህ ባንክ የ22 ዓመታቱን ምልክት በዚህ መልክ ቋሚ ሐውልት አድርጎ ገንብቷል። መነሻችን ባህላዊውን የንብ ቀፎ በባላ እንጨት ተንጠልጥሎ ያለው ባህላዊ ቀፎ አቁመ ነው። ለዘመናዊውም ባህላዊም የሆነውን ህንፃ ለመስራት ነው ትልቁ መነሻ የነበረው። ንብ ቀፎ አለው፣ በቀፎ ውስጥ ነው የሚኖረው። ከዛ ማር አለው፣ እንጀራ ይሰራል። እነዚህን ነገሮችን በሙሉ ከባንኩ ስም ጋር በተያያዘ ያሉት ሁሉ በዲዛይን ወቅት ህንፃ ላይ እንዲኖር ማድረግ ተችሏል። ብዙ ህንፃዎች በሀገራችን የሚሰሩት በሌላው በውጭ ዓለም የተሰሩትን ህንፃዎች በማየት ኮፒ በማድረግ የሚሰሩ ህንፃዎች ናቸው። ወደ እኛ ህንፃ በምመጣበት ሰዓት ሀገራዊ የንብ ቀፎ ምስልን የያዘ እሱም ብቻም አይደለም የንብ እንጀራን ፍንትው አድርጎ የሚያሳይ ዲዛይን ነው። ስም ግዙፍ መገለጫ ነው፣ ያለ ምክንያትም አይወጣም። አስታውሳለሁ፣ አብነት፣ ንብ የተለያዩ ስሞች ነበሩ የቀረቡት። ብዙ ስሞች ሲመጡ ይሄም ሲባል ያ ሲጣል፣ ይሄ ሲባል ያ ሲጣል፣ ይሄ ንብ የሚለው NIB ካፒታል ኤን ካፒታል አይ ካፒታል ቢ NIB ኤን ንብ አይ ኢንተርናሽናል ቢ ባንክ፣ ሶስቱም ሲነበቡም ንብ ነው፣ ሲተነተንም ንብ ኢንተርናሽናል ባንክ የሚል ሆነና ይሰራዋል ከልብ እንደ ንብ የሚለው ነገር እንደ መሪ ቃል ተወሰደ። ከዛ በታች ደግሞ the bank that strives to stimulate growth የሚለው ተጨመረ። እሷ የኔ ፕሮዳክት ነች። ይህ ግዙፍ ህንፃ ህንፃ ብቻ አይደለም፣ ይልቁንም ታታሪነት ምን እንደሆነ የሚያስተምር ምልክት ነው። የንብ ባንክን ያህል ትልቅ ድርጅት በክራይ ቤት የመሆኑ ጉዳይ ሁልጊዜ የሚያሳስብ የሚያስጨንቅ ነገር ነው እና ቀደም ሲሉ በነበሩት አመራሮችም ጭምር ይሄ ሁኔታ በቀጣይ አንድ ቀን የራሳችን የሆነ ትልቅ ህንፃ እንደሚኖረን ታሳቢ ተደርጎ የነበረበት ሁኔታ ነው ያለው። ንብ ሲባል የንብ ነገር መኖር አለበት። ያው እንጀራው አለ፣ ቀፎ አለ እና ውስጡ ደግሞ ያለው ምቹ ስፔስ
ታታሪ ሰራተኛውን የበለጠ እንዲያገለግል ታታሪ መሪዎችም ሲኖሩ ነው ታታሪ ሰራተኛ በደም የሚሰራው ተገልጋዩ ህዝብም የተቀላጠፈ ስራ የተቀላጠፈ ውጤት እንዲያገኝ ነው የሚመጣው ያንን እንዲያመች አርገን ለመስራት ነው እና ያው ንብም እንደዚሁ በትጋት ሰርቶ ለሼር ሆልደሮቹ ጠቀም ያለና ጣፋጭ ዲቪደንድ ማምጣት ይችላል በሚል ትርጓሜ NIB የሚለው ስም ተቀባይነት አገኘ። ከስሙም ጀምረ ንብ ታታሪ ነች እንደ ንብ ነው የሚባለውና ለመልክትነቱ ከስሙ ጋርም ሄዷል ተሳክቶልናል ተዋጥቷል ብዬ ነው ማስበው። እንጾም በማየት ካለምንም ተጨማሪ ማስተዋቂያ ባንኩ ማስተዋቂያ የሚቻልበትን እድል የፈጠረ ዲዛይን ነው ብዬ ነው የማስበው። ንብ ኢንተርናሽናል ባንክ በዚህ ተምሳሌትነትና ግዝፈት ልክ ዝም ብሎ አልተገኘም። ብዙ ውጣ ውረዶችን አስተናግዷል። በጣም ብዙ ችግር ነበር። ይሄንን ወደ 34 ህንፃ እንዴት ይሰራል? ውሃ ወደ ላይ እንዴት ይወጣል? የዚ ሪፍት ቫሊ የመሬት መንቀጥቀጥ በዚህ በኩል ነው የሚያልፈው እንዴት እንደዚህ ይታሰባል የሚል በጠቅላላ ጉባኤም በቦርዱም ውስጥ ከዛ ውጪም ብዙ ተከሰንበታል ብዙ ተሰቃይተንበታል። በመሐል አዲስ አበባ ይሄን የመሰለ አካባቢ እንዲህ አይነት ሰፊ ቦታ የማግኘት ጉዳይ በጣም ብዙ አስቸጋሪ ስለነበረ ያ ጊዜ ወስዶብናል። በተወሰነ ደረጃ መሬቱ ከተገኘ በኋላ እንግዲህ ሼር ሆልደሩ በመሰረታ ሐሳቡ የሚቃወም ይኖራል ብሎ ማሰብ አይቻልም። ምክንያቱም የራሱ የሆነ ህንፃ ሲኖረው የራሱ ቢሮ ሲኖረው ሁሉም ሼር ሆልደሩም አመራሩም ሰራተኛውም ሁሉ ይፈልጋል። ይሄ ምኞት ነበረ፣ ይሄ ፍላጎት ነበረ። ክትትሉ በጣም ጠንካራ በሆነ ሁኔታ ተደረገና ከጊዜ በኋላ የሊዝ ቦርዱ እዚህ ቦታ 3000 ካሬ ሜትር በአካባቢው በሊዝ በተሸጠ ከፍተኛ ዋጋ ይፈቀድለት ለንብ ኢንተርናሽናል ባንክ የሚል ውሳኔ አደረገ። ዳት ዋዝ ግሬት ዲሲዥን አፍተር በጣም እንትን በሆነ ዋጋው በጣም ሪዝናብል ጨረታ ሳይሆን በአካባቢው በተሸጠበት ዋጋ ማግኘቱ በጣም ትልቅ ድል ነበር። ባንኮች የአንድ ሀገር የፋይናንስ ደምስር ናቸው። የኢኮኖሚው ከፍታና ዝቅታ የሚለካባቸው የዓለም የመግባቢያ ቋንቋዎች ናቸው። ንብ ኢንተርናሽናል ባንክ ይህንን ግዙፍ ህንፃ መገንባቱ ዘርፈ ብዙ ጠቀሜታ ያለው ነው። በየዓመቱ የምንከፍለው በጣም ከፍተኛ የሆነ የክራይ መጠን ነበርና ይህንን ክራይ ማስቀረት ያው እንችላለን ማለት ነው። ይሄ ህንፃ ኒርሊ ወደ 50,000 ስኩዌር ሜትር አካባቢ ነው። ቢልት አፕ ኤሪያው በጣም ትልቅ ግዙፍ የሆነ ህንፃ ነው። እኛ ከምንጠቀምበት ኤሪያ ውጪ በጣም በርካታ የሆኑ ቢሮዎች አሉ፣ ሱቆች አሉ፣ ካፍቴሪያዎች አሉ። ስለዚህ እነዚህን እናከራያለን። ሌላው ጠቀሜታው የዚህ ህንፃ ያው እንግዲህ ኤኒ ሰርቪስ የሚሰጥ ካምፓኒ ለከስተመሮች የተመቸ አገልግሎት መስጠት ይኖርበታል። ሶ ወደዚህ ህንፃ በመምጣታችን ምክንያት ለባንኩ እንቁ የሆኑ የተከበሩ ደንበኞቻችንን ኮንቪኒየንስ ከመፍጠር አንፃር ያለው አስተዋጽኦ በጣም ከፍተኛ ነው። ይሄ የሀገር ሪሶርስ ነው፣ የሀገር ሀብት ነው። የሀገር ሀብት እንደመሆኑ መጠን ይሄ ሀብት ለቀጣዩ ትውልድ በአማረ መልኩ በተሻለ መልኩ ከዚህ መነሻ አድርጎ ደግሞ ከዚህ የበለጠ ትልቅ ስራ እንዲሰራ ምሳሌ ሆኖ እንዲገኝ ሁሉም አቅም ያላቸው የሀገሪቱ ትላልቅ ድርጅቶች በተለይ የባንክና ፋይናንስ ዘርፍ ትልቅ ሀብት ስላላቸው ነው የምለው ይሄን ነገር። እንደዚህ አይነት ትውልድ ተሻጋሪ የሆኑ ስራዎች ላይ ትኩረት ቢሰጡ። ንብ ባንክ በጣም በርካታ ሰራተኞች ናቸው ያሉት፣ በጠቅላላ 7000 በላይ ሰራተኞች አሉት። እንደዚሁ በተመሳሳይ ሁኔታ በዋናው መስሪያ ቤት በጣም በርካታ ሰራተኞች ናቸው የሚሰሩት። ለእነዚህም ሰራተኞች በጣም አመቺ የስራ ኢንቫይሮንመንት
ምናልባትም በጣም ፕሮዳክቲቭ የሚያደርጋቸው ኢንቫይሮንመንትን ከመፍጠርም አኳያ የዚህ ህንፃ ጠቀሜታው በጣም ትልቅ ነው። አሁን ንባንክ ጋር እንገናኝ የሚል አይነት ነው የሚሆነው፣ ወይም እንደ ንባንክ የሚያምር ህንፃ እንስራ ብሎ የሁላችንም እንግዲህ ይሄ የጋራ ንብረት ነው። መቼም ከተባበርን በዚህ መልኩ ሁሉም በያለበት የተሰጠውን ኃላፊነት የተሰጠውን የስራ ድርሻ በአግባቡ ካከናወነ በአግባቡ ከሰራ ድምር ውጤቱ የሀገር እድገት ይሆናል። ንብ ኢንተርናሽናል ባንክ በመሃል አዲስ አበባ ይህንን ግዙፍ ህንፃ ሲገነባ አስፈላጊ የቴክኖሎጂ ግብአቶችንም አሳርፏል። ተገቢ የሆኑ ቴክኖሎጂዎችን ለመጠቀም ተሞክሯል። እንግዲህ በጣም ዘመናዊ የሆነ ኤር ኮንዲሽነር አለው ህንፃው፣ ሁሉም ክፍሎች ማለት ነው። የተመጣጠነ የሙቀት መጠን በየክፍሎቹ እንዲኖር ከማድረግ አንጻር ዘመናዊ የሆነ ኤር ኮንዲሽነር የተገጠመበት ሁኔታ አለ። ከዛ በተጨማሪ ያው ህንፃውን የውስጥ ክፍሎች ፓርቲሽኖች በምናይበት ሰዓት እነዚህ ፓርቲሽኖች በጣም ዘመናዊ ናቸው። ከዛ ውጪ በጣም ፈጣን የሆኑ አሳንሰሮች ወይንም ደግሞ ሊፍቶች አሉት። ከዚህ በተጨማሪ በተለይ ከእሳት አደጋ ጋር ተያይዞ ችግር ከመፈጠሩ በፊት ጭስን፣ ሙቀቶችን ሴንስ የሚያደርግ ዲቴክተር ሲስተም ኢንስቶል የተደረገበት ሁኔታ አለ። ይህንን ሴንስ ያደርጋል። ሴንስ ካደረገ በኋላ ደግሞ ወተር ስፕሪንክለር የሚለው ውሃ ሁሉ መርጨት የሚችል ቴክኖሎጂ አለው እና አይ ቲንክ ይሄ እንግዲህ በሀገራችን ለየት ያለ ቴክኖሎጂ ይመስለኛል። ሌላው እንደዚሁ ለየት የሚያደርገው የትኛውንም መልእክት በአደጋ ጊዜ የሚሆን ምናልባትም ደግሞ ኤኒ መልእክት ሜሴጅ ለሰራተኞች እዚህ ህንፃ ውስጥ ላሉት ማስተላለፍ በሚፈለግበት ሰዓት ሁሉም ሰው ቢሮ ቁጭ ብሎ መልእክት መስማት ይችላለን። ጎንዶላ ማሽን የምንለው አለ። ጎንዶላ ማሽን ኦልሞስት የጽዳት ክሬን አይነት ነገር ነው። የባንኩን ህንፃ ውጫዊ አካል ለማጽዳትም ይሁን ለመጠገን ይህንን ጎንዶላ ማሽን መጠቀም ይቻላል። ከፓወር ሀውስ ጋር ተያይዞ ሁለት ትራንስፎርመር እያንዳንዱ 2000 ኬቪኤ ያለው ትራንስፎርመር ገጥመናል። ከዛም ባሻገር ኃይል በማይኖርበት ሰዓት የባንኩ አገልግሎት ቀጣይ እንዲሆን ከማድረግ አንጻር 2 ጄኔሬተሮች አሉ። በወጣለት የጊዜ ሰሌዳ በወጣለት በጀት መሰረት ማጠናቀቅ መቻላችን በጣም በጣም ከህንፃ በሀገራችን ካለው የህንፃ ግንባታ ከሚያስከትላቸው ተግዳሮቶች አንጻር መጠነኛ የጊዜ እና የዋጋ ለውጥ ከማድረግ በስተቀረ ጉልህ ለውጥ ሳናደርግ ግባችን ጋር መድረሳችን እጅግ ያረካናል። ይህንን ህንፃ ጀምረን እስከምናጠናቀቅ ድረስ ወደ 2 ቢሊዮን አካባቢ ገንዘብ ያው ኢንቨስት የተደረገበት ህንፃን መሆኑን ማሳወቅ እፈልጋለሁ። ነገ ትልቅ ህልም፣ ግዙፍ ተስፋ የነጠረ የታታሪነት መንፈስ ተሰንቋል። ከሌሎቹ ትንሽ ተሽለናል ብዬ ማስበው እኛ ይህንን ራዕይ ያለው ትልቅ ህንፃ በወቅቱ ተጎተንም የሼርሆልደሮችንም ትርፍ ጎተንም የእኛም ጊዜ ጉልበት እውቀትም ጭምር ከስራችን ተሻምተን ይህንን ህንፃ ስንሰራ ብዙ ፈተናዎች ገጥመውናል ማለት ይቻላል። በነገራችን ላይ እዚህ ሰፈር ያሉት ህንፃዎች 30-28 የተሰሩት በእኛ ምክንያት ነው። እኛ ከእኛ በፊት ያሰበ የለም በዚህ ትልቅ ህንፃና ረጅም። ግን ደግሞ ንብ እዚህ ጋር 34 ከሰራ አጠገባችን ያሉት ባንኮች ከዛ በታች ሊሰሩ አይችሉም። ስለዚህ ለከተማ ውበትም አስተዋጽኦ አድርጓል እና እዚህ መደዳ የምታዩቸው ቤቶች በሙሉ ይሄ ቤት 34 ይሰራል ከተባለ በኋላ የተጀመሩ ናቸው እና ለሰፈሩም ይሄ እንግዲህ ፋይናንሻል ኤሪያ ነው የሆነው አሁን እና ትልቅ አስተዋጽኦ አድርገናል ብለናል። በዚህ ደስ ይለናል እኛ በጣም። ይህ ህንፃ የከተማችን ውበት ብቻ ሳይሆን ወደ ከተማችን ለሚመጡ ወደ ሀገራችን ለሚመጡ የውጭ ሀገር ዜጋዎችም
አገራችንን የደረሰችበትን የኢኮኖሚ ሁኔታ ምስክርነት የሚሰጥ በመሆኑ በዚህ ረገድም ደስተኞች ነን። ይሄ ህንፃ ያደረፈው መጀመሪያ ለባንኩ ተብሎ የተፈቀደው 3000 ካሬ ሜትር ቀጥሎ ኢንሹራንሱ ከባንኩ ጋር አብሮ ሄድ ኦፊስ ይሰራል በሚል በግራ በኩል የነበረው ነው ሚሞባር የነበረበት 682.4 እነዚህ ሲዳመሩ ጠቅላላ 3682.4 ይሄ በመሆኑ ምክንያት ያው እንዳያችሁት ፕሮባብሊ አሁን ባለው ሁኔታ ለሀገራችን የመጀመሪያው ትልቁን ህንፃ ዘመናዊ ህንፃ ለከተማችን ለሀገራችንም ማበርከት ይችላል ማለት ነው። ታታሪነታችን እዛ ቦታ ተገልጿል ብዬ ነው ማስበው። አሸዋ ማብካት ቀርቶን እንደሆነ እንጂ በዚህ ስራ ውስጥ እያንዳንዱ እዛ ውስጥ ተሳታፊ የወርድ አካላትም ትላልቅ ሼር ሆልደሮችም ሰራተኛውም ጭምር በሙሉ የሚችለውን ያህል አሻራ አሳርፏል። ባንካችን በዚህ ህንፃ ላይ ብቻ አይደለም ተወሰኑ ያለው በተለያዩ የሀገራችን ክፍሎች አዲስ አበባም ጭምሮ ወደ 6 ህንፃዎች መገንባት ችለናል። ማኔጅመንቱ ደስ እንዳለው ማኔጅመንቱ እንደረከው ሁሉ የባንኩ ሼር ሆልደሮች ያው በጣም ከፍተኛ ደስታ እንደተሰማቸው ይህንን ማየት ችለናልና የሁሉ ተደምሮ እንደ ማኔጅመንት ያው ደስታችን እጥፍ ድርብ ነው ማለት ይችላል። ሀያ ሁለት የታታሪነት ዓመታት ከ380 በላይ የአገልግሎት ቅርንጫፎች ከ10 በላይ የገንዘብ ማዘዋወሪያ ተቋማት አጋርነት ከ10 በላይ የውጭ አገራት የአገልግሎት ማዕከልነት በዘርፉ አሸናፊ ሆኖ ለመገኘት ከቴክኖሎጂ ጋር ያለ ጠንካራ ትስስር መገኛ ቤታቸው የዚህ ግዙፍ ህንፃ ባለቤት ንብ ኢንተርናሽናል ባንክ ነው። ንብ ኢንተርናሽናል ባንክ እንደ ድርጅት እንኳን ደስ አላችሁ፣ እንደ ሰራተኛም እንደ ማኔጅመንቱም እንኳን ደስ ያላችሁ። ኢቭን የከተማው ሰው ጥሩ ነገር በማየቱም እንኳን ደስ ያለው፣ እኛም በጣም ደስ ብሎናል። ለሀገር የሚጠቅም የሀገር ምልክት ተደርጎ የሚታይ ህንፃ ስለገነባችሁ እኔ በጣም ኮራባችኋለሁ፣ በጣም ደስ ብሎኛል። ውድ የባንኩ ሰራተኞች፣ ማኔጅመንት፣ የባንኩ ቦርድ ዳይሬክተሮች፣ ሼርሆልደሮች፣ አጠቃላዩ ህብረተሰብ እንኳንም ደስ ያላችሁ። ይህን ህንፃ ከሀሳብ ጀምሮ በግንባታ ሂደት አልፎ ተጠናቆ በዚህ ውበት ላይ ተገኝቶ ላያችሁ አካላት ሁሉ አሻራችሁ ላሳረፋችሁ ለተሳተፋችሁ ሁሉ ለሰራተኞቹም ለሼርሆልደሮቹም እንደዚሁ ለቦርድ አመራርም ለሁላችሁም እንኳን ደስ አላችሁ ማለት እፈልጋለሁ። ይህንን ህንፃ በውን ለማየት ለበቃችሁ እንኳን ደስ አላችሁ ማለት እፈልጋለሁ። በዚህ ቀን በዚህ ታሪካዊ ቀን የባንኩን መላው ህብረተሰብ ሼርሆልደሮች፣ ሰራተኞችን፣ ደንበኞችን እንደዚሁም ደግሞ ያው ይሄ የሀገር ሀብት ነው፣ የሀገር ንብረት ነው። የአዲስ አበባ ከተማን ህዝብ እንደዚሁም ደግሞ የሀገራችንን ህዝብ እንኳን ደስ አላችሁ ማለት እፈልጋለሁ። ከንብ ጋር እንስራ እንደጋለሜ ሊለወጥ ሰው ሊያድግ ሊደርስ ካሰበው ግን ከንብ ጋር እንስራ